ሐምሌ 22 ቀን 2012 ዓ.ም በጠቅላይ ሚኒስትር አብይ አህመድ ሰብሳቢነት የፖለቲካ ፓርቲ ተወካዮች ጋር በተደረገ ውይይት ከተቀመጡ አቅጣጫዎች አንዱ በሀገረ ግንባታና ብሔራዊ መግባባት ላይ በቀጣይነት መወያየት የሚል ነበር። በእለቱም የተለያዩ አርስቶች ለአቅራቢዎች ሲከፋፈል ጥናቱን ያቀርባሉ ተብሎ ከተመረጡት ውስጥ አንዱ ፕሮፌሰር መረራ ጉድና ናቸው። ይህንኑን መነሻ በማድረግ ነሐሴ 16 ቀን 2012 ዓ.ም በርካታ የፖለቲካ ፓርቲ ተወካዮች በታደሙበት የሀገር ግንባታና ብሔራዊ መግባባት የታሪክ ዳራዎች በሚል ርዕስ በፕሮፌሰር መረራ ጉድና የቀረበው የጥናት ወረቀት ብዙዎችን አነጋግረው ነበር። በጉዳዩ ላይ አስተያየታቸውን ለዶች ቬሌ የሰጡት ፖለቲከኛው ያቀረቡት ርዕስ በሐምሌ 22 ስብሰባ የተሰጣቸው እንጂ በራሳቸው የመረጡት አለመሆኑን ተናግረዋል። በጽሑፋቸውም ዘመናዊት ኢትዮጵያ ከተፈጠረችበት ዘመነ ነገስታቱ ጀምረው እስካሁን ያለውና ያጋጠሙ የታሪክ ዳራዎችን ለመዳሰስ መሞከራቸውን ይገልጻሉ። አንድ መጀመሪያ በእኩልነት ላይ ያልተመሰረተች ኢትዮጵያ እንዴት ተፈጠረች? ከዓለም አቀፍ ተሞክሮ ጋር ከነጃፓን ከጀርመን ከምናምን ጋር ያወዳደርኩኝ ስትፈጠር በጉርበት ተፈጥራል። ይሄ በጉርበት የተፈጠረው ደግሞ ያመጣብን የታሪክ ጣጣዎች አሉ። ያንን ለማስተካከል መጀመሪያ ጥሩ ሊባል የሚችል ሙከራ ያደረገው እያሱ ነበር። የሸዋ ልሂቃን የነበሩት በዛን ጊዜ ተንጋግቶ ከስልጣን አወረዱት። ብጻት ያለ ስላሴ ከያሱም የተሻለ ትምህርትም ነበራቸው። በዝገት ጊዜም ወደ 5 ዓመት እንግሊዝ ሀገር ነበር የኖሩ። ነገስታቶቻቸውን መፍትሄ አክብሮ እንዴት ተከብሮ እንደኖሩ የመማርና የማወቅ ምድል ነበራቸው። ገጃዝማች፣ ታከለ ወልደሐዋርያት፣ ስማሞ መዘምሬን የወሰዷቸው እርምጃዎች፣ ለምሳሌ የኤርትራ ፌዴሬሽን በማፍረስ የሰሯቸው ስህተቶች፣ እነዚህ ሁሉ በኃይለስላሴ ጊዜ ተሰርተዋል። ደርግ ተተካ። ደርግ ደግሞ ጠዋትና ማታ ኢትዮጵያ አንድነት እያለ የማለ ሀገር ሊጠቅሙና ሀሌ ፊዳን ጀምሮ ብዙ ኢትዮጵያ ምሁራንን ፈጁ ብዬ እሱንም አነሳሁት። የእነ ጀኔራል አማን አምዱም ግድያ ኤርትራን ወደ መገንጠል ከመግፋት ውጪ ለኢትዮጵያ አንድም የፈየደ ነገር የለም የሚል መከራከሪያን የሚያቀርቡት ፕሮፌሰር መረራ በደርግ ተገድለዋል ያሉት የእኩልነት ታጋዮች መወገድ በኢትዮጵያ ችግርን ከማስፋፋት ውጪ መፍትሄ ሲያመጣ አልተስተዋልም የሚል ነጥብ አንስተው በጽሁፋቸውም መከራከሪያቸውን አስረዱ። ለስልጣን ሲባል ሲወሰዱ የቆዩ የግድያ እርምጃዎች ኢትዮጵያን የዓለም ጭራ አድርጎ በችግር ውስጥ ከተዋታል ሲሉ ማከሉ። ባቀረቡት ወረቀት በርካታ የሀገር ውስጥና የውጭ የታሪክ ጸሐፍት ስራዎችን በማጣቀሻነት መጠቀማቸውንም አንስተው ለሀገር ግንባታውና ብሔራዊ መግባባቱ መፍትሄው ያሉትን ሀሳብ ማስቀመጣቸውንም ተናግረዋል። የተሻለች ኢትዮጵያን ለመፍጠር ግማሽ መንገድ ላይ ሁላችንም መተን ካላደረግን በስተቀር ይሄ የሚጋጩ ህልሞችን ይዘን የምንጓዘው እያስቸገረን ነው የሚል ነው አንዴ። እና ደመንጃ የኢትዮጵያ ችግሮች ላለፉት 150 ዓመታት በላይ አልፈቱም። የታሪክ ቁጭትም ስለሚሰማኝ ነው። አጼ ቴዎድሮስ የሞቱት በአውሮፓ አቆጣጠር 1868 ነው። የጃፓን ማጂ ሬስቶሬሽን ተብሎ አዲስ ንጉስ ቤተሰብ ስልጣን የያዘው በዛ ነው። ጃፓኖች በ30 ዓመታት ውስጥ ታላቋን ጃፓን ነው የፈጠሩ። ቢስማርክ ታላቋ የአውሮፓ ሀገር የሁለት ጀርመንን ነው ትተወ። ውይይቱን ተከትሎ ስለምን አጨቃጫቂ ነጥቦች ተነሱ? ለብሔራዊ መግባባት ውስጥ መፍትሄው ምን ይሆን? ለፕሮፌሰር መረራ ያቀረብኩላቸው ጥያቄ ነው። ወደፊት ከዚህ የታሪክ ጣጣችን እንዴት እንሄድ የሚለው ሶስት ነጥቦችን አስቀምጬ ነበር። በተለይ አሁን ለምሳሌ በአንድ ቡድን የሚመራ ፍኖተ ካርታ የሚባለው ያዋጣል። ፕሮፌሰር መረራ ከዚህ ቀደም በመጽሐፋቸው ማስፈራቸውን ያነሱት በዚህኛው ጽሑፋቸውም አጽንኦት ሰጥቻለሁ ያሉት ትልቁ መፍትሄ የሚያሻው ችግር ዳርና ዳር የቆሙ ሀሳቦችን ወደ መሃል ማምጣት መሆኑን በምክረ ሀሳባቸው ማስቀመጣቸውን አውስተዋል። የራሴ መንገድ የመንግስት ሰባት መንገድ ነው ብለህ ቁጭ ካልክ ድርድር እኮ የለን። ሁሉም ነገር ላይ እኮ የግድ መስማማት የለብንም በሁለት መሰረታዊ ጉዳዮች። ለምን? አንደኛው የግድ አንድ ሀገር አለ፣ የዚህ ሀገር አንድነት ደግሞ መጠበቅ አለበት። ሁለተኛ ሁላችንም በኩልነት ታሰራጅ በምትችል ዲሞክራቲክ ኢትዮጵያ መፍጠር ነው። እዛ ላይ መደራጀት ነው ያሻለውን ደግሞ ወደ ህዝብ ተወስዳል። በነጻና ፍትሃዊ ምርጫ መንገድ ማለት ነው። ለድርድር ስጠሩ ፖለቲካ ፓርቲዎች ለመደራደርም ፍቃደኛ አይደሉም፣ ሀሳብም ይዘው አይመጡም፣ የመፍትሄ አካልም አይሆኑም የሚል ወቀሳን ያቀርባሉ። ምን ይላሉ? እዚህ ላይ ኢትዮጵያ ፖለቲካ ውስጥ ቡዳው ማን ነው መመለስ አለበት? ገባ? መንግስት ቡዳዎቹ ስልጣኔን የሚቀናቀኑ እዛ ውጭ ያሉ ናቸው ይለናል። እኛ ደግሞ የለም፣ የአገሪቷን ሰራዊት ይዜ ተቋም ይዜ ፍርድ ቤት ይዜ እያመስከን ያለው አንተ ነህ እያለ ነው። ሀሳብ ይዞ አይመጡም። ምን አድርጎ አይመጡ? አንዳንዱ እኮ መንገደኛ ነው። እንደዚያ ብል በግልጽ ቋንቋኛ ለመደራደር እንፈልጋለን። ለዲ ደብልዩ ለተጠናቀረው ዘገባ ስዩም ጌቱ ነኝ፣ አዲስ አበባ።